بإثيوبيا أرثوذكس توارو بيتا كريستيان باقبابو ونجيلن بدابو بإثيوبيا ما الدارس كمجمروا بفيد بيتا جون بماسوا في متربوتنا لسرعين ما يلقموت بيتا كوراكيوج ببلو كيدان بمامن اكزيابيرن بماملكنا بسرعة منورات جون تناتو جيدكو مالو لمسالي بلو كيدان يميا ملكتو يبيتا كوراكي باهر الناسرعات ملكتوج مانم سو ارستون لمشت بيك جدد بيزا كفلو لمياء ايو بيتسب يمشت قديتان عاملو تقمك ابلو زليو اويان حيامست حيامست ولا جوج لجوج عاچون لمنرق لجوجم يولا جوج عاچون بركت لماغيت يميا درقو ترت لزمنات ياكباريو كراماج باهر بونو مقويتون زفترت حيا سبات سبات يقراجي هزم يتولد هارك سيكوتر የሚተከሱት ወንዶች ብቻ መሆናቸው ማቴዎስ 1:1 የሰርግ በዓል የሚፈጸመው በመሽቱና በሌሊቱ ክፍለ ጊዜ መሆኑ ማቴዎስ 25:6 እንደኝህን ላብነት አነሳን እንጂ የቤተ ጉራጌ ምእመናን የሃይማኖት ታሪክ ባለሙያዎችን የሚጠብቅና ሰፊ ጥናት የሚጠይቅ ነው። ሀገራችን ኢትዮጵያ በጃንደረባው አማካኝነት አዲስ ኪዳንን ከተቀበለች በኋላ በእናቡነ ተክለ ሃይማኖት በእናቡነ ዜና ማርቆስ በእናቡነ ገብረ መንፈስ ቅዱስና በሌሎችም ቅዱሳን አማካኝነት ወንጌል በቤተ ጉራጌ በስፋት ተሰብኳል። ነገር ግን በተለያዩ ጊዜያት ቤተ ክርስቲያን ባጋጠማት ፈተና ቅርሶች በየዋሻውና ፍርኩታው ተደብቀው ለብዙ ዘመናት ቆይተዋል። ለዚህም በጉራጌ ከምባታና ዲያ ጉረ ስብከት በቆጠር ገደራ ወረዳ በኪዳነ ምሕረት ገዳም በቅርቡ የተገኙ ዋሻዎችና ንዋየ ቅድሳቶቹ አብይ ምስክሮች ናቸው። ዋሻዎቹ ደግሞ ከሰባት በላይ ናቸው። በተከታታይ ጊዜ የተከፈተ ግን 7 በቁጥራቸው ግን ያሉት አሁንም አሉኝ ባሉት ከ7 በላይ እስከ 30 ይደርሳሉ ነው ያካባቢ ማዛውንትም እንደሚሉት እንደገናም ደግሞ አባቶችም እንደሚናገሩት ማለትና የዋሻዎቹ ግኝት የተጀመረው በ2004 ጀምሮ ነው ግን ይፋ የሆነውና ንዋያተ ቅድሳቱ በደንብ ተመዝግበው ወደ ቤተመዘክር ወደ ጥበቃ ክትትል ትኩረት ተሰጣቸውና ከየዋሻው ተለቅሞ በአንድነት ተሰበሰቡት በ2005 ቅድም በተከስኩት ጊዜ ነው። እርሶቹ ቀደም በኪዳነ ምሕረት ቤተክርስቲያን አስተዳዳሪ እንደሰማነው እንደተገለጸልን ከሆነ በርካታ ቅርሶች ገና በፍለጋም ይገኙ ናቸው ይታወቃሉ አሉ ነው የሚባለው ያካባቢ ህብረተሰብም አሉ ባለው መሰረት ነው እነዚህም የተገኙት። እንግዲህ ምንድነው አሁን አንዱ እነዚህ ስራዎች መተጋገዝን ይጠይቃሉ። እነዚህ ስራዎች የቤተክርስቲያኒቱ ጉዳይ ብቻ አይደሉም ያካባቢ ህብረተሰብ ጉዳይ ብቻ አይደለም ወይም ቀድም የተገለጹት ሰዎች ጉዳይ ብቻ አይደለም። በዚህ አካባቢ የተወሰኑ ሰዎች እየተንቀሳቀሱ ናቸው ገንዘባቸውን ያፈሰሱ ማሰልጠኛ መማሪያ ቦታ እየሰሩ ሌሎች ነገሮችን ያሟሉ እየተንቀሳቀሱ ናቸው። በዚህ እንዘልቃለን ወይ ነው ነገሩ። ስለዚህ አንዱ የኦርቶዶክስ እምነት ተከታይ የሆነ ሁሉ አትኩሮቱን ወደዚህ አካባቢ ቆጠር ገድራ ወደሚባለው አካባቢ ማስ መመልከት አለበት ምን እየተደረገ ነው ያለው። በዚህ በቆጠር ገደራ ወረዳ ምእመናን ቤተክርስቲያን ለመሳለምም ሆነ ለቀብር መንገድ መሄድ ግዴታ ሆኖባቸው ቢቆይም በአጼ ምኒልክ ዘመነ መንግስት ያካባቢው አጥኚ ሆነው የተመደቡት ቀኝ አዝማች ወልደ ማርያም ይህንን የምእመናን ችግር በመመልከት ከካህናት ጋር መክረው በመድኃኔዓለም ስም በ1887 ዓ.ም ቤተክርስቲያን ተሰርቶ በ1898 ዓ.ም አገልግሎት ጀመረ። ከመቶ ዓመት በላይ እድሜ ያለው ይህ የቆጠር ገድራ መድኃኔዓለም ቤተክርስቲያን በጊዜ ሂደት ወንጌል ሲስፋፋ ምእመናን ወደ ቤታቸው በብዛት ሲሰበሰቡ መጥበብ ጀመረ። በተከክለም በፊት በዚህ በጠባብ ቤተክርስቲያን ሆኖ ሲገለገለበት ቆይቷል። ሲገለገልም በቦታው ጥሩ መምህራኖች ያሉበትና ጥሩ አገልግሎት የሚሰጥበት ቤተክርስቲያን ነበር። ጥንትም ቢሆን የልቃውንት ቦታ ተብሎ የሚጠራ ቦታ ነው። ካሉትም ከአካባቢ ካሉት አጥቢያ ቤተክርስቲያኖች ቀደምትነት ያለው ቤተክርስቲያን ነው። እንደ ቆይታው የአንጋፋ ቤተክርስቲያን ነው። ካሉት ከአካባቢያችን ቤተክርስቲያኖች ደብራቶች አንጋፋ ቤተክርስቲያን ነው ነው የሚባለው። እና እኛ ስናቀው ማለት ነው ሁሉ ጊዜ የዘወትር በቃ ጸሎታችን የዘወትር እምነታችን በቃ ቤተክርስቲያኑ መድኃኔዓለም ህንጻ ተሰርቶለት እንደ ሌሎች አጥቢያት ቤተክርስቲያኖች በቃ የሆነ አካባቢው ጸዳ ብሎ እንዲጠበት የነበረበትን ቦታ ንግስ በሚሆንበት ጊዜ በስፋት ተዘጋጅቶለት ለማየት ጉጉት ነበረን።
እኛ አይደለም እኛ ልጆች ነን ከኛ ቀደም የነበሩ አያቶቻችን ቀድመ አያቶቻችን ሁላቸውም በቃ ቤተክርስቲያኑ ህንጻ ተሰርቶ ማየት የሚፈልጉ ብዙ አባቶች ነበር በተለያዩ የሥራ ዘርፎች እየተንቀሳቀሱ ለሀገርና ለወገን የሚበጁ የአካባቢው ተወላጆች ይህን አይተው ዝም አላሉ። አራት ዓመት በማይሞላ ጊዜ ውስጥ እንደ ንጉሥ ሰሎሞን እግዚአብሔር ፈቅዶላቸው ያማረ ቤተ መቅደስ ገንብተው በጉራጌ ከምባታና ሀዲያ አህጉረ ስብከት ሊቀ ጳጳስ በብፁዕ አቡነ ቀለሜንጦስ ጥር 30 ቀን ተባርኮ አገልግሎት መስጠት ጀመረ። ይህን ሥራ በፍጹም ትጋት ከሰሩት የኮሚቴ አባላቶች መካከል ያሰሚ ኮሚቴ አባላት ብዙ ኃላፊነት ያለባቸው ቢሆንም ግዚያቸው ገንዘባቸው ቀታቸው ብሯቸው ለዚህ አገልግሎት በመዋል እጅግ የሚያስመሰግን ተግባር ፈጽመዋል። ይህ ርብርብ ቀጣይ በሚቀሩ ዙሪያ ስራዎች ለአካባቢው ማስተካከል ያጥር ስራ የደወል ቤት የመጠላጃ ቤት ስራና ሌሎችም የልማት ስራዎች ላይ እንደሚቀጥል ትርጥር የለንም። በአጠቃላይ በየአመቱ በንግስ በዓል ላይ በመገኘት ከፍተኛ አስተዋጽኦ ያበረከታችሁ በተለያየ መልክ የህንጻ ቤተክርስቲያኑ ስራ እንዲጠናቀቅ ለት ከቀን የተራራጣችሁ በጸሎታችሁ ሁሌም ስታስቡ ለነበራችሁ ሁሉ ለምርቃቱ ቀን ደርሶ ለማየት እንኳን ደስ አላችሁ። ያሰሚ ኮሚቴ ማናው ተግባሩ ምን የነበረበት ህንጻው በምን አይነት ነው የሚሰራው ማን ነው የሚሰራው የሚል ጥያቄዎች ስለነበሩ የህንጻው ኮሚቴ የአሰሪ ኮሚቴ በዚህ የቤተክርስቲያን ህንጻ አሰራር ሙያ ያላቸው የቴክኒክ አማካሪዎችን በመምረጥ አውዳድረው በመምረጥ ከዛ በኋላ ደግሞ የመረጥነው የዚህ ባለሙያ የተለያዩ የቤተክርስቲያኑ ዋናው ቤተክርስቲያንና ተዛማጅ ህንጻዎች እንዴት መሰራት እንዳለባቸው ዲዛይኖቹን አዘጋጅተው የተዘጋጀው ዲዛይን መሰረት ህንፃውን የሚገነቡ ባለሙያዎች በዚህ የቤተክርስቲያን ህንፃ ግንባታ ልምድ ያላቸው ባለሙያዎችን አወዳድረን አሸናፊውን ከመረጥን በኋላ ከኮንትራክተሩ ጋር የሙያ ስራዎችን የግንባታውን ስራ እንዲሰሩልን እቃኛ እንድናቀርብ ስምምነት አድርገን ቅድም እንደተገለጠው በጥቅምት 2023 ዓ.ም የግንባታው ስራ ተጀምሯል። ከመቶ ዓመት በላይ የነበረውን ቤተ ክርስቲያን በአዲስ መልክ ለማነጽ ህብረተሰቡን አስተባብሮ መስራት ቀላል አይደለም። ያንን ነገር እንግዲህ ከግቡ ለማድረስ ተችሏል። ይህንን ኃላፊነት ወስደው ሲያሰሩ የነበሩ ታላላቅ ወንድሞቻችን አባቶቻችን በእውነት የተለየ ደስታ ነው ዛሬ የሚሰማቸው እና በጣም ባጭር ጊዜ በሶስት አመት ጊዜ ውስጥ ተጠናቆ ያለቀ ቤተክርስቲያን ሶስት አመት አራተኛ አመቱ ነው ያዘው እና በዚህ ጊዜ ውስጥ ህብረተሰቡ የነበረው ቤተክርስቲያን የነበረው ፍላጎት እጅግ በጣም ደስተኛ ነበረ። ተነሳሽነቱም በጣም ለውጤት አብቅቶታል እና ዛሬ ድርብ ደስታ ነው እውነት ለመናገር። ስለዚህ አሁን እያየን ያለ ነው የትናንቱን በትናንቱ መልክ በኋላ ያለውን ቤተ መቅደስ እንመለከታለን። የዛሬውን ደግሞ እንደ ዛሬው ዛሬ የሰራችሁት እናንተ የሰራችሁት እንሆ በአይናችሁ እያያችሁ ደስ እያላችሁ አይምራችሁ የረካ ሀብታችሁን እዚህ ላይ እዚህ ህንፃ ላይ ተከማይቶ ታገኛለህ። ለነሰ ሶላ አስመርናሁ እነሰ ቆምድራው ይታላ ሰማያው ዘውስት የታይላ
እኛ ግን እኛ ሆነ ያለነው እናንተን ነው ማለት አሁን ያለነው ግን እኛ ባገለገልነው ጊዜ ያገለገልነው ሳለ የምንተስፋ የምናደርገው ምድራዊን ሳይሆን ሰማያዊን ነው ሰማያዊ በረከት ነው ይላል ዮሐንስ አፈወርቅ። ስለዚህ እናንተ አባቶቻችን እዚህ ያገለገላችሁ በህንጻ አድሳት ኮሚቴ ወላችሁ እንደገና ደግሞ በዚህ ህንጻ አድሳት ኮሚቴ ላይ ገንዘባችሁን እንቅላታችሁን ጊዜያችሁን ጉልበታችሁን ያረፈ ሁላችሁም ተስፋ መንግስተ ሰማያት ሙሉ በሙሉ አላችሁ ማለት እንችላለን። ከሩቅም ከቅርብም የተሰበሰቡትን ምእመናን በዚህ ህንጻ ቤተ ክርስቲያን መሰራት ምን ተሰማችሁ ብለን ጠይቀናቸው ሲመልሱ ደስታ ነው እንጂ ምን ተሰማኝ እኔ ደስታ ነው ሲታይ ደስታ አይደለም ደስታ ነው ማለት ነው። መሰራቱ በጣም ትልቅ እድለኛ ነን ምንም ምክንያቱም ዳዊት ለሰለሞን ዳዊት ቤተክርስቲያን ለመስራት ሲያስብ አንተ መስራት አትችልም በልጅህ ነው መሰራት የሚቻለው ስለተባለ እኛም ደግሞ አባቶቻችን ትላልቅ አባቶቻችን ለመስራት አስበው ለዚህ ማረግ ለመድረስ ሲያስቡ ሳይሳካላቸው ቀርቷል። በእኛ ጊዜ ግን ይሄን ትልቅ ቤተክርስቲያን በመሰራቱ እኛ በጣም እድለኞች ነን። የምን ህንጻ እንዲሰራና በዚህ ቦታ እንዲሰራ የፈቀደልን አምላካችን ፈጣሪያችን ለእንታችን ክርስቶስ በቅድሚያ ታመሰግኑልን ዘንድ እወዳለሁ። አንድ ጊዜ ፈጣሪያችን አመስግኑልን። ይህ ህንጻ ሲጀመር ህዳር 8 ቀን 2003 ዓ.ም ተጀምሮ በአራት ዓመት ባልበለጠ ጊዜ በአጭር ጊዜ ውስጥ እንዲፈጸምና እንዲፋጠን ያደረጉልን የገጠር ቤተሰቦቻችን እንጨት በማቅረብ ውሃ በመቅዳት ድንጋይ በመሸከም የገንዘብ አስተዋጽኦ በማድረግ የረዱን ቤተሰቦቻችንን በቅድሚያ ከፍተኛ ምስጋናን አቀርባለን። ይህ ስራ ከፍተኛ ንብረታቸው፣ ጉልበታቸው፣ እውቀታቸው አበርክተው ወርቅ ጊዜያቸውን መስዋዕት አድርገው ይህንን ህንፃ ለገነቡልን አዲስ አበባ ውጭም ለሚገኙ የዚሁ ቤተሰብ ተወላጆች ላደረጉት ትብብር ከፍተኛ ምስጋናን አቀርባለን። ከተለያየ ስፍራ ቢመጡም ለአንዲት ቤተ ክርስቲያን የሚያገለግሉ አባቶች ይህ ቤተ መቅደስ ሲመረቅ በቦታው ተገኝተው ክርስቲያኖች እንደገና የሚሰሩበት በመሆኑ በገጠር ላሉ ወገኖቻቸው መንፈሳዊ ህይወት በማሰብ በገንዘብና በጉልበታቸው የወጡ የወረዱትን አመስግነዋል። የት ነው የሚሰራ? በአርባ ቀናችን የት ነው የምንሰራ? ንገሩኝ። ቤተ ክርስቲያን አይደል? ንስሐ ስንገባ የት ነው የምንሰራ? እግዚአብሔር ይፍታ የምንባል የት ነው? ዝዬ ይታነጽ ቤተ እግዚአብሔር አማን በአማን። ይህን የመሰለ ቤተ ክርስቲያን የሰራችሁት እንደ ጴጥሮስ ለእኔ ስለማትሉ ለእኛ የበሚለው የአባቶቻችሁን ቃል ኪዳንና ታሪክ ለማድረግ መንበሩን ሶስት አድርጋችሁ እንደ ጴጥሮስ ሊሞት የሚያስደስ ስራ ሰርታችኋል። ቤተ ክርስቲያን ውስጥ ተሰራ ለዚህ ሁሉ መንጋ ጠባቂ እስከ ወዴት ይገኛል ብለን ጠይቀንም ነበር። ጎን ለጎን ቤተ ክርስቲያኑን ሊያገለግሉ የሚችሉት ተማሪዎችን እያፈራን ነው፣ እያዘጋጀን ነው እና ለዚሁ ካቴድራል ብቻ ሳይሆን ሌሎችን ካቴድራል የሚተርፍ የአብነት ትምህርት ቤት ተማሪዎችን እያዘጋጀን ስለሆነ አሁን በመማር ላይ ያሉ 85 የአብነት ትምህርት ተማሪዎች አሉ። ስለዚህ ከነሱ ውስጥ ደግሞ ቀደም ብለው የጀመሩት አገልግሎት መስጠት ጀምረዋል እና በዚህ በኩል በሌሎች ክልሎች ወይም በሌላ ዞኖች የሚታየው ችግር በዚህ ዞን ላይ ይታያል የሚል እምነት የለንም። ምክንያቱም አሁን ቤተክርስቲያን በአብዛኛው ጊዜ ቤተክርስቲያኖች ይሰራሉ የሚያገለግላቸው የለም። በእኛ ግን አሁን ጎን ለጎን ነው ቤተክርስቲያንም እየሰራን ተረካቢዎችንም እያፈራን ስለሆነ ጥሩ ነገር ነው እየሰራን ያለ ነው። ያው የምታውቁት ነገር የአብነት ትምህርት ቤትም ጀምረናል። እሱን ደግሞ ለውጤት ለማብቃት ከማህበረ ቅዱሳን ጋር ድርድር ጀምረናል። ተረከቡን ነው በብሔራዊ ደረጃ አገልግሎት መስጠት ወይም ማዕከል ሊሆን የሚችል ቦታ በመሆኑ ይሄንን እነሱ ማምነውበታል። ወደ ተግባር ሲገባ ደግሞ እና እኛ ከጎናቸው እነሱ አመራር ይሰጡታል፣ እኛ ከጎናቸው እንቆማለን ብለን እናስባለን። እግዚአብሔር አምላካችን ሐዋርያትን
لاغل قلوت سياسامار راچو اللي جايهونون يمأمنانن هيوتيات افتقالونا نانتا يمدرجوناتشو بلواتشوال زاريم يهوارياتن اغل قلوت باغل قلوتشو بكاانات بتشاسايهون سلاك الدست بيتا كريستياني ميقداتشو يكزياب هيربيت تاقوزاقلونا فرسو بتشلما بيت انديت نورارلو يميلو اغل قاينا بيتا كريستيان بمادات اللي جايهونون يمنقون هيوتي ميات افتقو بركاتا مأمنان بيتا كريستيان تادلالج كزيخ ከቆጠር ገድራ መድኃኒዓለም በመማር አሁንም በተለያዩ ቦታዎች መመናን የሚያመልኩበት ስፍራ ቤተክርስቲያን የሚሰራላቸው በማጣት እየተቀበዘበዙ ነው። እንደ ሐዋርያው ቅዱስ ጴጥሮስ ከራሳችን ቤት ይልቅ ጌታ ሆይ በዚህ ላንተ ቤት እንስራ እንድንል እግዚአብሔር አምላካችን ይርዳን።